ሰላም እንዴት አላችሁ የዩቲዩብ ቻናሌ ተከታታዮች እንደምን አላችሁ ዛሬ እንግዲህ አንዲት እህቴን ይዤ መጥቻለሁ ይቺ እህታችን በባለፈው እዚህ ቲክቶክ ላይ አባካችሁ ባካችሁ ድረሱልን ታማብናለች ወድቃለች በጣም ተጨንቀናል አትናገርም ብለው ወደኛ አቅርባት ነበር እንግዲህኛም ሪያድ ላይ ያሉ አድሚኖችን ልከን ታንዳይሉ ሁለት ሶስት ጊዜ ተደውሎላቸው ያው አላቅም በምንም ምክንያት እንደሆነም አንድ ጊዜም ስልክ ማያነሱ ሁለተኛም ደግሞ እንደዚህ የሰጡት ምክንያት ብዙም አጠጋቢ አልነበረም ግን ያው እህታችን እንግዲህ ህይወቷ አልፏል በጣም ያሳዝናል እህታችን ያለምን እኔ ምን እንደምላላቅም እንግዲህ እግዚአብሔር አምላክ ነፍሷን በገነት ያኑረው ወጥቶ ከመቅረት ያድነን እግዚአብሔር እውነቴን ነው ፈጣሪ እውነት እንዳለ ሞታችንንም ሁሉ ነገራችንን በአገራችን ያድርግልን ስለዚህ እነዚህ ሰዎች ባካችሁ ባካችሁ እርዱን አስከሬ መሸኛ ያሉ ጥሪ ያቀረቡ ነው ስለዚህ እህቶቼ ወንድሞቼ በተለይ ሪያድ ላይ ያላችሁ ጅዳ ላይ ያላችሁ ሳውዲ አረቢያ ያላችሁ ባካችሁ ባካችሁ እጃችሁን ዘርግታችሁ ቢያንስ እንኳን ለእናት ለአባቷ አስከሬኗ እንኳን ወደ ሀገር እንዲሄድ ያቅማችሁን ተባበሩ ሰው ለመርዳት ሰው መሆን ብቻ በቂ ነው ይላል እውነት ነው ሰው ለመርዳት ሰው መሆን ብቻ በቂ ነው በቁሟ መድረስ ባንችል እንኳን እባካችሁ እህታችንን እንተባበር እንግዲህ ግሩፕ ከፍተዋል ከፈለጋችሁ ሊንኩንም እናስቀምጥላችኋለን በውስጥም ልጠይቁ ትችላላችሁ ስልክ ቁጥሬ አለ አገናኛችኋለሁ በዚህ መሰረት መሐመድ አሊ በዋትስአፕ መስመር ታገኙታላችሁ ብሎ የሪያድ ቁጥሩን ሰጥቷል 055 81 60 915 ይሄ ሪያድ ላይ ያለ ነው በዚህም ማግኘት ትችላላችሁ አሁንም ደግሞ በመቀጠል እንዲሁ ሪያድ ላይ ሌላም ቁጥር አለ 05 67 02 20 61 ይማም የሚባል ወንድማችን ነው በመቀጠል ጅዳ ላይ ደግሞ 05 38 98 43 01 እባካችሁ ማለት ነው የሰፈራ ቁጥር ይላል እንግዲህ ይሄም ቁጥር ማለላችሁ እዚህ ጋር ሊንኩ ተቀምጧል እዚህ ጋር እኛ ጋር ማለት ነው ስለዚህ በዚህ ሊንክ መሰረት እየገባችሁ ቢያንስ እንኳን እህታችንን ያቅማችሁን እርዷት ቢያንስ እንኳን አስከሬኑ ሀገሯ እንዲሄድ ለእናቷ ለአባቷ እንዲበቃ እባካችሁ ብለን ጥሪያችንን እናቀርባለን ሰው ለመርዳት ሰው መሆን ብቻ በቂ ነው ከርታታ አህቴ ነፍስሽን በገነት ያኑሮ ምን እንደምላላቅም መቤቴን በቃ በጣም ነው የተሰማኝ ቢያንስ እንኳን መድረስ ባለመቻላችን ወደ ህክምና እንድትሄጂ ባለማድረጋችን በጣም ነው ያዘንኩት ግን በቃ ፈጣሪ የፈቀደውን አደረገ እኛ ሰበቡን ነበር ማድረስ የነበረብን ግን አልቻልንም